አማራነት ወንጀል አይደለም ለአማራ ህዝብ እንኳን እስረን ስቅላትን እንቀበላለን እኛም ፋኖ ነን ከስርዓቱ ፍትህ አንጠብቅም ፍርድ ቤቶች ያገዛዙ ድምጾች ናቸው የአዲስ አበባ ህዝብ ንቃ ፋኖ ገዳይ አይደለም እኛ የፖለቲካ እስረኞች ነን አማራ ያሸንፋል ይህ ዛሬ በከፍተኛው ፍርድ ቤት የተሰማ የአማራ ልጆች ድምጽ ነው ዛሬ በቀን 26 በእነ ዶክተር ወንዶሰን መስገብ የተከሰሱ እንዲሁም በተለያዩ የአዲስ አበባ አካባቢዎች አማራ በመሆናቸው ተይዘው ማረሚያ ቤት አሉ የአማራ ልጆች ቀርበው ነበር ታገዛዙ ነጻ ያልወጣው ፍርድ ቤት ዋስትናውን ውድቅ አድርጎታል በዚህ ጉዳይ ጠበቃ ሰለሞን ለአማራ ድምጽ የሚከተለውን ብለዋል ለመደፈር ቢወጣል ነገር ግን ልዘርፍ አይደለም እዚህ ጋር የወጣሁት ለነጻነት ስም የወጣሁት ነጻነት ማለት ለኔ አሁን ባለንበት ሁኔታ በአማራነታችን ለሚደርስብን ነገር ስለ ወጥቻለሁ ነገር ፖለቲካ ምን ነው ብለህ ጠይቂ ስለ ፖለቲካ ምንም ማቀው ነገር የለም እኔ የወንበር ጥማት ምኖርብን አይደለም ነገር ግን እዚህ ከሚደርስብን ስቃይ ይልቅ ነጻነት ቢኖርኝ የቀን ስራ ሰርቼ እበላለሁ ነገር ግን ነጻነት የለኝም ለነጻነቴ ስል ግን እየሄድኩ እንድሞት እፈልጋለሁ መሞቴንም ማቀው እዚህ ህይወት ስገባ በቃ እንደሞት ፈቃደው ለኔ ማለት ነው ነገር ግን እዛ የወንበር ጥማት ያለባቸው እኔ እዚህ የበሰበሰ ያመለብስኩት እየበላው እየተዋቀ ጎርፍ ባፍጨይ በባዶ እግሬ እሾህ እየወጋኝ ጫማ እንኳን ሳይኖረኝ እየተዋቀ ማንንም ጽንፈኛ ብሎ የወንበር ጥማት ያለበት ሰው እንዲሰርበኝ ፈልግ እኛ የወንበር ጥማት ኑሮ ከሰላልሆነ ማለት እዚህ ቦታ ላይ አሁን ትልቁ ሌናሽ እየተጫወተ ያለው እናንተ ሁላችሁም ስንትመጡ ምክንያቱም በዋናነት ለማን ነው ልትሞቱ የመጣችሁት ንሞቴ የመጣሁት እንደ ኢትዮጵያዊነቴ እንደ ለኢትዮጵያ ህዝብ ብዬ ነበር አሁን ግን በአማራነቴ ለሚደርስ ቢጣቀጥ ብትጠይቅኝ ለአማራነቴ ልሞት መጥቻለሁ ነው የሚል ምክንያቱም የወንበር ጥማት የለብኝም ከዛ ምን ጨፈጨፈው አማራ ተብለን ተመርጠን ነው በዚህ በሰሜን ምን ጨፈጨፈው በአማራነታችን ብቻ ስለሆነ በቃ አሁን ብትጠይቅኝ ለአማራነቴ ነው የሚል ምክንያቱም እስከዛሬ የኢትዮጵያ ህዝብ እንዳይጎዳ ቅድሚያ እዚህ ስገባ ለኢትዮጵያዊነቴ ገብቻለሁ ምክንያቱም ሁሉም እኔ ባንዲራ ውጭ አይደለም ኢትዮጵያዊነቴን ማስብ ነገር ግን በቃ ልክ እንደኔ የተሰማው ሰው ለሀገሩ ነጻነት መቆርቆር አለበት ብዬ አስባለሁ ነገር ግን አሁን በምናየው ሁኔታ እኛ እዚህ ጫካ ላይ ተቀምጠን ውሃ እንኳን በማናገኝበት ቅማል እየበላን ለኢትዮጵያ ህዝብ ወጥተን ማንም እዚህ አፍ መፍቻ ቋንቋ አድርጎ ጽንፈኛ ብሎ እንዲሰርበኝ አልፈልግም በአማራነታችን ገብቶ አማራን እየጨፈጨፈ የሰው ልጅ በነገራችን ላይ የሰው ልጅ እግዚአብሔር እንኳን ሲቀጣን እስከ ሞት ድረስ ነው ይቀጣል የመጨረሻ ጥቃታችን ሞት ስለሆነ ማለት ነው ነገር ግን አሁን ሙተህ እንኳን ማትቀበርበት በክብር ማትቀበርበት ልክ እንደ እንትን ታርደህ እሳት የምትቀቀልበት ነው የሰው ልጅ ክብር እኮ ነው የሰው ልጅ ክብር ነው ክብር ስጋን ግን ከሞት በኋላ በቃ እሳት አያይዘህ ሰልፊ መነሳት ማለት ምን ይባላል ይህ ህልውናችን ማጣት ነው ያስባለሁ ያ ሳይሰማቸው ልክ ፋኖ ለሀገሩ ስለቆመ ብቻ ፋኖ ጽንፈኛ ነው ማለት አልችልም ፋኖ ጽንፈኛ አይደለም ጽንፈኛ ማለት ባንክ የዘረፈ አስክሬን የሚያቃጥል ወይም ደግሞ የወንበር ጥማት ያለበት ናቸው መጀመሪያ ጽንፈኛ ሊባሉ የሚገቡት ምክንያቱም እንደ አዳነች አበቤ ያሉት ማለት ነው አዳነች አበቤ እኛ አፍ መፍተው አይደለን ጽንፈኛ ማለት እኛ ሌቦች አይደለን ለአማራ ህዝብ የምንሞት በቃ በቁማችን የሞትን ሰዎች ብለን እኛ ቀማል እየበላን እየተዋጋን እሱ ከውጭ እየመጣለት ጁስና ብስኩት እየተጠቀመ እኔ እዚህ ብስኩት ታሮብኝ እየራበኝ እየተዋጋ ጽንፈኛ ልትለኝ አይገባም ምክንያቱም ለነጻነት እስከ ወጣው ድረስ ማለት ነው ጥሩ ፋኖ ፋይቲንግ
سلام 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 س